ሰላም ጤና ይስጥልኝ ተወዳጆች እና አዲስ ቤተሰቦች እንደምን አላችሁ? ሩሲያን፣ ዩክሬንን፣ ኔቶን፣ አሜሪካን የተመለከቱ ጅጋስ ግራሚና አዳዲስ መረጃዎች እጃችን ያሉ። ሩሲያ የንግሊዝን ግዙፍ የጦር አውሮፕላን ስለማገይቷና ዓለምን ያስጨነቀ ስለመሆኑ ዝርዝር መረጃ አለን። ኔቶ ትርምስምሶቷል። ሩሲያ ያልተጠበቀውን ጥቃት ፈጽማለች። ድንብርብሩ የወጣው ኔቶ ታሪክ ባልታየ መልኩ ግዙፍ ጦሩን ከካምፕ ይዞቷል። ስለማይር ኃይሉን ስለ ሩሲያ ያልተጠበቀ ጥቃትና ስለ ኔቶ ምላሽ ዝርዝር መረጃውን እንግራችኋለን። ሩሲያ በአሜሪካ ላይ የሳይበር ጥቃት ፈጽማለች። በጥቃቱ የአሜሪካ ሚስጥር አደባባይ ላይ ተዘርግፏል። ሚስጥሮቹ ቻይናን ጭምራ በሳይቷል። እርሱንም እንግራችኋለን። ዩክሬን የርሻ ማሷ ሁሉ እየነደደ ነው። የዩክሬን ጦር ጥይት ሁሉ እንደጨረሰ ተሰምቷል። አሜሪካ ሳውዲ ውራ አደረገችኝ ስለማለቷም ጨምረን ሁሉንም በዝርዝር እንግራችኋለን። ቪዲዮ ላይክ እና ሼር እና አዲስን ሰብስክራይብ ያደርጋችሁ አብራችሁን ቆዩም። ሩሲያ የንግሊዝን አውሮፕላን በረራ ላይ ያለ በሚሳኤል መከስከሷ ተረጋግጧል። አሜሪካ የወጣው ይህ መረጃ በእንግሊዝም ማረጋገጫ ተሰጥቶበታል። በቅርቡ የንግሊዝ የስለላ አውሮፕላን በሩሲያ ተመቶ መከስከሱንና በዚህም አራት ሰዎች መሞታቸውን እንዲሁም ዘጠኝ ሰዎች መቁሰላቸውን ዓለም እየተቀባበለ እየዘገበው ነው። ዓለም ዜናውን የተቀባበለበት ምክንያቶች አሉ። በሰባ ሺህ ጫማ ከፍታ ላይ የሚሰቀለው በሩሲያ የተመታው የስለላ አውሮፕላን 1350 ኪሎ ግራም ይመዝናል። ከሚሰቀልበት ከፍታ፣ ተግባሩን ከሚፈጽምበት ቅጽበትና ከተገጠሙለት የረቀቁ ቴክኖሎጂዎች አንጻር በራዳር ዲቴክት ለማድረግ ፈጽሞ አዳጋች ሆኖ ለዘመናት ኖሯል። በሰከንዶች ውስጥ በሁሉም የስለላ ቴክኖሎጂዎቹ እየተጠቀመ በቪዲዮ፣ በፎቶ ወዘተ የሚፈልገውን ሁሉ መፈጸም ይችላል። ከዚህ የተነሳም ዲቴክት የመደረግ እድል ቢገጥመው እንኳ በአይን መርገብገብ እንኳን በሚቀድም ፍጥነቱ ሚሳኤል ያገኙ አይችልም። ይህንን አይነት ብቃት ያለውንና 200 ሚሊዮን ዶላር የተከሰከሰበትን የእንግሊዝ ስፓይ ፕሌንን ሩሲያ በምን አይነት ቴክኖሎጂ እንደከሰከሰችው በጸጥታ ተውጦ የነበረ ቢሆንም ግራ የገባውን ሚስጥር ሳይፈታ ግን ከሰዓታት በፊት ፔንታጎንም የእንግሊዝ ደህንነት ኃይልም እውነታውን አሳውቀዋል። ሩሲያ ይህንን ግዙፍ አውሮፕላን ከስክሰዋለችም። በዚህም አራት እንግሊዛውያን ሲገደሉ ዘጠኙ ቆስሏል። እንግሊዝም ምን አይነት እርምጃ ትወስዳለች የሚለው የሚጠበቅ ነው። እስካሁን ተመተው ከማለት ውጪ ያለችው ነገር የለም። ነገሩ አስፈርቷል። ራውያን በሰማዩ ላይ ሩሲያን አልቻሏትም። በቅርቡ ሩሲያ ከጀርመን የተነሳውንና ዲፌንስ ሲስተምን የሚያጋየውን ራዳር ዲቴክት የሚያደርገውን የኔቶን ግዙፍ ቦምበር በኤስ-400 የተሳሳተ መረጃ አቀብለው ለከባድ አደጋ መዳኑ ይታወቃል። ሩሲያ አሁንም ኔቶን አትራምሰዋለችም። ጥቃቱን የፈጸመው የሩሲያ ደመላሽ በሚል የሚታወቀው የሃከርስ ቡድን የሆነው ኪልኔት ነው። ኪልኔት ኔቶን ባልጠበቀው መንገድ ጥቃት ሰንዝሮ ጉድ ሰርቶታል። ኪልኔት በኔቶ ላይ በፈጸመው የሳይበር ጥቃት 40% የኔቶን ወታደራዊ መሠረተ ልማቶችን መደምሰስ መቻሉ ተሰምቷል። ኪልኔት በመባል የሚታወቀው የሩሲያው ሃከርስ የኔቶን የጦር መሳሪያ የድጋፍ ማዕከላትን ዋና ማዕከልንና ልዩ ልዩ ወሳኝ መሠረተ ልማቶችን ሰርቨርና እጅግ ከፍተኛ የቴክኖሎጂ አቅሞችን በቀላሉ እየሰበረ በመግባት ደምስሷል። በፈጸማቸው ተከታታይ የዲዲኦኤስ መጠነ ሰፊ ጥቃቶች የኔቶን አብዛኛውን ተቋማት እንቅስቃሴ ቀጥ አድርጓቸዋል። በራሷ በሩሲያ ፌዴሬሽን ሳይቀር በአሸባሪነት ሲታደን የነበረው ኪልኔት አገሩ ጦርነቱ ስትገባ ከአገሩ ጋር ወግኖ የሳይበር ጦርነቱን በህቡ መቀመጫው እያካሄደ ይገኛል። ኪልኔት የተባለው የሩሲያ ደመላሽ የሃከር ቡድን የእንግሊዝ ጠቅላይ ሚኒስትር ጆንሰንን ኮምፒውተር ሀክ አድርጎ ሰውየውን አቅም ነስቶ ኮምብራቸው የገፋ፣ የባይደንን የሳይበር መስመርን ጥሶ ያጠቃ፣ ነጩን ቤተ መንግስት የደፈረ፣ ከዚህ የተነሳም ፑቲንና ባይደንን ለ2 ሰዓት ተኩል በስልክ ያነታረከ፣ ለአሜሪካና ለምዕራብ ግዙፍ ካምፓኒዎችና ባንኮች አደገኛ ስጋት ሆኖ እንደ አቶሚክ ቦምብ የሚፈራ አስማት አሊያም ታምር የሚመስሉ ቴክኖሎጂዎችን የሚጠቀም ከኢራንና ከሰሜን ኮሪያ ሀከሮች የገዘፈ ሌሎች የዓለማችንን ሀከሮች የሚመራ የዓለማችን አደገኛው ሀከር ነው። ይህ ሀከር ከሰሞኑ አሜሪካ ላይ ጥቃት ፈጽሞ አዝረክርኳታል። ሚስጥር ነው ብላ ቆልፎ ያስቀመጠችውን መረጃዎች ጉልጉሎ በአደባባይ አስጥቶላታል። ይህንን ጥቃት ተከትሎ የአሜሪካ የመከላከያ ሚኒስትር ባለፉት ጥቂት ቀናት በማኅበራዊ ድረገጾች ላይ በኪልኔት ጥቃት ሾልኩ የወጡትን ሚስጥራዊ ሰነዶች ምንጭና ያደርሱ የሚችሉትን ጉዳት አስመልክቶ የኢንተር ኤጀንሲ ምርመራ እያካሄደ ነው። ሰነዶቹ ዩክሬንን ብቻ ሳይሆን ቻይናን፣ መካከለኛውን ምስራቅና አፍሪካን በተመለከተ ጥንቃቄ የተሞላበት መረጃ ይዟል ተብሏል። ከዚህም በተጨማሪ የዩክሬን ኤስ-300 የአየር መከላከያ መሳሪያዎች ምን ያክል ወጪ እንዳስወጡና ይዞታቸውም መቼ እንደሚሟጠጥ የሚጠቁም የጊዜ ሰሌዳ እንዳላቸውና በዩክሬን ኃይሎች ዘንድ ያለው የመሳሪያ ክምችት አደገኛ በሚባል ሁኔታ ዝቅተኛ ደረጃ ላይ መድረሱ የተገለጸባቸው መሆናቸው ተነግሯል። ኪልኔት ይህንን ሁሉ መረጃ ዘርግፎ
ለሀገሩ ሩሲያ ሰጥቷል። የሚስጥራዊ ሰነድ ከያዛቸው መረጃዎች መካከል ዩክሬን ጥይት እንደሌላት የሚናገረው አንደኛው ነው። የዩክሬን ጦር ኃይሎች ከፍተኛ የሆነ የተተኳሽ እጥረት እንዳጋጠማቸው ዛሬ ተዘግቧል። በዚህ ምክንያት በውጊያ ግንባር ላይ ያላቸውን የመሳሪያ አጠቃቀምና ፍጆታ ለመገደብ ተገደዋል ሲል ዋሽንግተን ፖስት መረጃውን አጋርቷል። በዚህ ሁሉ ነገር የተበሳጨው ኔቶ እጅግ ግዙፍ ወታደራዊ ልምምድ ሊጀምር መንቀሳቀሱ ተነግሯል። የኔቶ ልምምድ በታሪክ ያልታየ ይሆናል ተብሏል። 10 ሺህ ወታደሮች ከ250 በላይ ጦር ጀቶች 24ቱ ጃራ ግራት ተሰባስበው ጀርመን ላይ ግዙፍ የጦር ልምምድ ሊጀምሩ መሆኑ ተሰምቷል። የኔቶ የጦር ልምምድ በኔቶ ታሪክ የመጀመሪያው ግዙፍ የጦር ልምምድ ነው ተብሏል። ከዚህ አይነቱ ማዕበል ጋር ብቻዋን የምትዋጋው ሩሲያ ዛሬም ከባድ ጥቃት እያደረሰች ቀጥላለች። በዩክሬን የሚገኘውን ትልቁን የነዳጅ ዲፖ አጋይታለች። በርካታ የባቡር መንገዶችን እየተቆጣጠረች ተጨማሪ ጥቃት እየፈጸመች ትገኛለች። የአውሮፓ የዳቦ ቅርጫት የተባለች ዩክሬን ትላልቅ የእርሻ መሳሪያዎቿ ሳይቀር በእሳት ሲጋዩ ታይተዋል። ኔቶ በታሪኩ ትልቁን የአየር ኃይል ልምምድ ማድረጉ የሚፈጥረው ነገር አይኖርም። እንኳንስ ዩክሬንን ራሱን መከላከል አልቻለም። አየር ተከላካይ 23 የሚል ስያሜ የተሰጠው የኔቶ ልምምድ ከሰኔ 12 እስከ ሰኔ 24 ባለው ጊዜ ውስጥ ሊካሄድ የታቀደ ሲሆን በመቶዎች የሚቆጠሩ አውሮፕላኖችን ደርዘን የሚቆጠሩ ሀገራት ያሳትፋል ተብሎ ይጠበቃል። ቡንደስወር በልምምዱ 10 ሺህ ወታደሮችና 250 አውሮፕላኖች እንደሚሳተፉ ገልጸው በአውሮፓ አየር ክልል ማሰልጠን አለባቸው ብሏል። ዩናይትድ ስቴትስ 100 አውሮፕላኖችን አክሲዮን ልታቀርብ ነው ብሏል መግለጫውም። በርሊን እንደዘገበው ልምምዱ በዋናነት በጀርመን ግዛት ላይ ይካሄዳል። ይሁን እንጂ ቡንደስዌር ያሳተመው ካርታ እንደሚያሳየው ከሩሲያ ጋር የሚያዋስነው የኢስቶኒያ የአየር ክልልና ዩክሬንን የሚያዋስነው የሮማንያ የአየር ክልልም ጥቃት ሊውል ይችላል። የአሜሪካው ሲአይኤ ሳውዲ ውር አደረገችኝ ስላለበት ጉዳይ ነግረናችሁ መረጃችንን እናብቃም። የዩናይትድ ስቴትስ ማዕከላዊ ስለላ ድርጅት ሲአይኤ ዳይሬክተር ሳውዲ አረቢያ በቅርቡ ከኢራን ጋር ባደረገችው እርቅ ቅር እንደተሰኙና እውር እንዳደረገቻቸው ትላንት ቃል በቃል ተናግረዋል። ጉዳዩን የሚያውቁ ምንጮችን ጠቅሶ ዘ ዎል ስትሪት ጆርናል እንደዘገበው የሲአይኤ ዳይሬክተር ቢል በርንስ በሳውዲ ጉብኝታቸው ወቅት ለአልጋ ወራሽ ልዑል መሐመድ ቢን ሳልማን እንደተናገሩት ሳውዲ ከኢራንና ከአጋሯ ከሶሪያ ጋር የጀመረችው ያልተጠበቀ መቀራረብ ዩናይትድ ስቴትስን እውርነት እንዲሰማት አድርጓታል ብለዋል። ሪያድና ቴህራን ባለፈው ወር ለ8 ዓመታት ያክል ተቋርጦ የነበረውን ግንኙነታቸውን በቻይና አደራዳሪነት በተዋደ ስምምነት ላይ ሙሉ ዲፕሎማሲያዊ ትስስሩን እንደገና ለመመስረት ተስማምተዋል። ይሁን እንጂ በዓለም አቀፉ ማህበረሰብ ዘንድ በምዕራባውያኑ ማለት ነው በመካከለኛው ምስራቅና በዓለም ላይ በነበረው የዩናይትድ ስቴትስ የበላይነት ላይ ጥቃት እንደተሰነዘረ አድርገው ነው የተመለከቱት ሲል ሚድል ኢስት ሞኒተር ዘግቧል። ከዚህም በተጨማሪ ሳውዲ አረቢያ ከሶሪያው የበሽር አልአሳድ አገዛዝ ጋር ያላትን ግንኙነት ለማስተካከል መዘጋጀቷንም የሚጠቁሙ መረጃዎች ወጡ ሲሆን ይህም በአካባቢው ካለው ቁልፍ የአሜሪካ የውጭ ፖሊሲ አቋም ጋር ይጋጫል። የሲአይኤ ዳይሬክተሩ የአሜሪካ መንግስት ዋነኛ ስጋት ዋሽንግተን ከክልላዊና ቀጠናዊ ጉዳዮች ውጪ እንድትሆንና የተገለለች መደረጓ ከፍተኛ መደናገጥና ብስጭት መፍጠሩ እንደተናገሩና በርንስ በዋናነት ከሳውዲ ባለስልጣናት ጋር በስለላና በጸረ ሽብርተኝነት ትብብር ላይ መወያየታቸውን ከአንድ የአሜሪካ ባለስልጣናት እንዳረጋገጡ ጋዜጣው ዘግቧል። አበቃን። መልካም ጊዜን ተመኘን።